እንዴት ናችሁ? ዛሬ ደግሞ እንዴት አርገን ኮንፊገር እንደምናረግ እናያለን። ባለፈው እንዴት አርገን ኢንስቶል እንደምናረግ አይተን ነበር። ስለዚህ ከዛኛው የቀጠለ እንዴት አርገን ኮንፊገር እንደምናረግ ወይም አስፈላጊ የሆኑ ፓኬጆችን እንዴት አርገን ኢንስቶል እንደምናረጋቸው እናያለን። ስፒች ማለት ፊት ለፊት የምትመጣ ነበረች። ኦሬዲ እኔ መልቲ ስክሪን ስለምጠቀም ሜን ስክሪኑ ላይ ነው ኦሬዲ አፒር ያደረገው ማለት ነው። ስለዚህ ኮንፊገሬሽን እዚህ ጋር የሚያመጣላችሁ ከዚህ በፊት የሰራችሁት የአንድሮይድ ስቱዲዮ ኮንፊገሬሽን ከነበሩ ኦር ሴቲንጎች እነሱን ኢምፖርት ማድረግ ከፈለጋችሁ ኢምፖርት ኦሬዲ ካላችሁ ነው። ከሌላችሁ ግን ኦሬዲ የለም። ስለዚህ ምንም ይሄኛው ምንም የሚፈጥርባችሁ ነገር የለም። ስለዚህ ዱ ኖት ኢምፖርት ሴቲንግ ትሉታላችሁ ማለት ነው። ስለዚህ ከዚህ በፊት የሰራችሁት ለምሳሌ ካለር አጀስትመንቱ የኢንተርፌሱ አጀስትመንት እሱን አስተካክላችሁ ከነበር ኦር ሌሎች የተለያዩ ነገሮችን እነሱን ማስተካከል አይጠበቅባችሁም። ከዚህ በፊት ካለ ዳይሬክቶሪን ብቻ ነግራችሁ በቀጥታ እንድጀምር ማድረግ ትችሉ ነበር። ስለዚህ ዱ ኖት ኢምፖርት ሴቲንግ ለዋለው ማለት ነው። ኦልሬዲ እዚኛው ላይ ስክሪኑ ማለት ነው። እሺ ስለዚህ የመጀመሪያው ስክሪን ይሄ ነው። ስለዚህ ግድ ከዚህ በኋላ ያሉትን ለመጫን ግዴታ ኢንተርኔት ያስፈልጋቸዋል። ስለዚህ እዚህ ጋር ዌልካም ቱ የሚላችሁ ስለዚህ አንድሮይድ ስቱዲዮ ስማርትፎኖች፣ ዋች፣ ቲቪ፣ ድራይቪንግ ኦር ሌሎች ነገሮች ሌሎች ታብሌቶች ላይ የምትሰሩት መስራት የምትችሉበት ስቱዲዮ ነው ማለት ነው። ስለዚህ እሺ ሁለት አይነት አማራጭ ተጠብቃቸዋል። ለምሳሌ ስታንዳርድ እና ካስተማይዝ የሚል። ስለዚህ ስታንዳርድ ይሻላችኋል፣ ካስተማይዝ ይሻላችኋል። ካስተማይዝ ማለት ፉል የፈለጋችሁትን ነገር ካስተም የምታረጉበት ማለት ነው። ስታንዳርድ የምንለው ደግሞ ኖርማል ትክክለኛው የሆነ የአንድሮይድ ስቱዲዮ የራሳቸው የሆነ ስታንዳርድ አላቸው። ስለዚህ በዛ መስራት ከፈለጋችሁ በስታንዳርድ ትሄዳላችሁ ማለት ነው። አሁን ለጊዜው እኔ በስታንዳርድ ልሂድ። ስለዚህ ስታንዳርድ ላይ ሁለት አይነት ምርጫ ያመጣልኛል። አንደኛው ላይት ነው፣ አንደኛው ዳርኩላ የሚባል ቲም አይነት ነው። ስለዚህ የትኛው ይሻለኛል እናንተ የምትፈልጉት? እኔ በብዛት መጠቀመው ይሄ ነው፣ ምክንያቱም ብዙ ታይም ስፔንድ ስለማድረግ አይናችሁን እንዳይጎዳ ብላክ ቢሆን ይመከራል ወይም ይሻላል። ኦር ላይትን መጠቀም ትችላላችሁ ማለት ነው። ስለዚህ ኔክስት እንለዋለን። እሺ እዚህ ጋር ደግሞ የምታዩት ዳውንሎድ የሚያደርጉትን ነገሮች ወይም ከዚህ በኋላ ዳውንሎድ የሚያደርጉ ወይም አንድሮይድ ስቱዲዮ ሆኖ አፕሊኬሽኖቹን ዲቨሎፕ ለማድረግ የሚያስፈልጓችሁ ማቴሪያሎች ናቸው። እነዚህ ማቴሪያሎች ከአንድሮይድ ቅድም 700 ሜጋባይት ካወረድን ነው ጋር ኢንተግሬት የሚሆኑ አይደሉም፣ ምክንያቱም እነዚህ ቨርዥኖች በየጊዜው የአፕዴት እየሆኑ ስለሚመጡ ግዴታ ከኢንተርኔት ወይም ከሰርቨራቸው ዳውንሎድ ማድረግ የሚጠበቅባቸው ናቸው። ስለዚህ ኦልሬዲ እንትን ላይም ታገኙ ኦፍላይንም ታገኛላችሁ፣ ግን እነሱም ቦታዎቹን ማስያዝ ትንሽ ሊከብድ ይችላል። ስለዚህ ያለው የተሻለ አማራጭ የሚሆነው ቀጥታ እዚሁ አንድሮይድ ስቱዲዮ ሪኮመንድ በሚያደርግበት መንገድ ዳውንሎድ ማድረጉ የተሻለ ይሆናል ማለት ነው። ስለዚህ የመጀመሪያው ኢሙሌተር ነው። ቅድም እንደያየነው ኢሙሌተሩን ኢንስቶል አላደረግነውም ነበር። ስለዚህ ኢሙሌተሩን እንደገና ዳውንሎድ ያደርግልኛል ማለት ነው። ሁለተኛው SDK ቢልደር ቱልስ የሚባላል SDK ዲቨሎፕመንት ቱልስ የሚባለው ወይም ሶፍትዌር ዲቨሎፕመንት ኪት ነው። ስለዚህ ዲቨሎፕ ለማድረግ የሚያገለግላችሁ ቱል ነው። ይህ ቱል ቨርዥን አለው። ይህ ቨርዥን ከመጀመሪያው ጀምሮ ለምሳሌ አንድሮይድ የመጀመሪያው ሪሊዝ ሲደረግ 1.0 ነበር። ስለዚህ 1.0 የሚሆን ለዛኛው የሚሆን አፕሊኬሽን ዲቨሎፕ ለማድረግ ግዴታ ምን መጫን አለበት? 1.0 ቨርዥኑ የSDK ቢልደር ቱልሱ መጫን አለበት። ምክንያቱም የናይንን ብትሰጡት ራይንን ሪኮግናይዝ ያደርገውም። ስለዚህ የምትሰሩበት ቨርዥን ማተር ያደርጋል ማለት ነው። ምክንያቱም እናንተ የምትሰሩት ለምሳሌ 4.1 ላይ ከሆነ ግን እናንተ የሰራችሁት 2. ወይም 29 ላይ ከሰራችሁ ለዛኛው አይሆነው። ምክንያቱም በየጊዜው አፕግሬድ እየተደረገ የመጣ ስለሆነ ግዴታ ኮምፓታብል መሆን አለበት ቨርዥኑ። ምክንያቱም አሁን ላይ እየተመረቱ ያሉት ከዲቫይሶቹ ጋር አኳያ ነው። ለምሳሌ ዲቫይሶቹ እያደጉ ነው የሚመጡት። ለምሳሌ ሴንሰሮቹ ኦርሊ ሌላ የተለያዩ ኮምፕሌክስ የሆኑ ነገሮች አሉ። ምክንያቱም ስልኩ እያደገ በመጣ ቁጥር አንድሮይድ የሶፍትዌሩን መጠን እያደገ ነው የሚመጣው። ስለዚህ በፊት የነበሩት ነገሮች ደግሞ እነዛን ነገሮች ሪኮግናይዝ አያደርጓቸውም። ስለዚህ ሪኮግናይዝ እንዲያደርጓቸው የቢልደር ቱልሱ ተመሳሳይ መሆን አለበት። ስለዚህ ሄዳችሁ ዳውንግሬድ አድርጋችሁ ገና የ29 ነው። ስለዚህ የ29 4.4 ላይ ሊሰራ ይችላል። የማይሰሩ ፊቸሮች አሏቸው።
ስለዚህ እነዛን የማይሰሩ ፊቸሮችን በቀላሉ እናንተ ዳውንግሬድ ወይም ኤስዲኬ ቱልሱን ወደ ታች በማውረድ ለዛ የሚሆን ቨርዥኑን መስራት ይችላልላችሁ ማለት ነው። ስለዚህ ነገር በኋላ ላይ ወይም ወደፊት የምንሰራው ቱቶሪያል ላይ ዲቴይሊ እንዴት እንደምንሰራበት ወይም ቨርዥኖቹን እንዴት ማስተካከል እንችላለን ለዚህ ቨርዥን እንዲሆን እንዴት ማድረግ እንችላለን የሚለውን ለማየት እንሞክራለን። ስለዚህ 2.29 የሚለው ለነዛ ለማለት ነው። ሌላ ደግሞ ግዴታ የሚያስፈልጋችሁ ፕላትፎርም ቱልስ የሚባል አለ። ፕላትፎርም ቱልስ ደግሞ ለዛኛው ፕላትፎርም የሚያስፈልጋችሁ ትንሽ የፓኬጅ ነው። ስለዚህ ፐርፎርማንሱን የአንድሮይድ ስቱዲዮን ፕላትፎርሞቹን የያዘ ነው ማለት ነው። ሌላ ደግሞ SDK ቱልስ አለ። ይሄም ለአንድሮይድ ስቱዲዮ የሚያገለግል ሌላ ቱልስ ነው። ሌላ ደግሞ ኢሙሌተር አክሰለሬተር የሚባል አለ። ስለዚህ ይሄኛው ደግሞ የሚያገለግላችሁ ለኢሙሌተሩ ሰፖርት የሚያደርግ ፓኬጅ ነው። ስለዚህ ይሄኛውም ከኢንተርኔት ነው የሚገኘው። ሌሎችንም ልክ እንደዚህ አይነት ነገሮች ታገኛላችሁ። ሞር ግን የምታገኙት SDK የሚባለው ላይ ነው። ስለዚህ SDK ማናጀር የሚባል የራሱ የሆነ ቱል አለው። ስለዚህ እሱን አፕግሬድ ያደረጋችሁ ኦር ያሻሻላችሁ መስራት እንዴት እንደምንችል እናያለን። ግን ለጊዜው እነዚህ ነገሮች ያስፈልጉናል ማለት ነው። ስለዚህ እነዚህ ማስተካከል እንችላለን። ስለዚህ ይሄኛው ስታንዳርድ ቨርዥኑ ነው ወይም የአንድሮይድ ስታንዳርድ ቨርዥኑ ነው። ካስተም ላይ ብንመጣ ወይም ወደ ኋላ ተመልሰን ካስተም ብናረጋው ግን ካስተም በሚለው ብንገባ ኦሬዲ ስታንዳርድ ስለዚህ ካስተም ብንለው ካስተም የምትለውን ክሊክ አረግን በኋላ next እንለዋለን። በዛ ጊዜ የJDK ዳይሬክቶሪውን ይነግራል። JDK ማለት Java Development Kit ነው። ስለዚህ Java jar የሚባለው ወይም JRE የሚባለው ማለት ነው። ስለዚህ ይሄንን የት ሎኬሽን ላይ ላስቀምጥላችሁ የሚላችሁ ነው። next ትሉታላችሁ። በዛ ጊዜ ምን አይነት ቲም እንደምፈልጉ ይነግራችኋል። ስለዚህ ትመርጣላችሁ። አሁንም next ላላችሁ ስለዚህ ምን ልጫንላችሁ። አሁን ቀደም ዘጋ ስታንዳርድ ቨርዥን ላይ ማስቀረት የምትችሉት የለም ነበር። አሁን እዚህ ጋር ግን በቀላሉ ይሄኛው ይቀርልኝ ይሄኛው አድ ማድረግ ፈልጋለሁ የምትሉትን ማስተካከል ትችላላችሁ። ይሄ በአጠቃላይ SDK ይባላል ማለት ነው። ስለዚህ SDK ማለት እንደነገርኳችሁ ሶፍትዌር ዲቨሎፕመንት ኪት ነው። ስለዚህ አንድሮይድ ስቱዲዮን develop ለማድረግ የሚያገለግላችሁ ቱል ነው። ስለዚህ ይሄ ቱል የለም ማለት አንድሮይድ ስቱዲዮን ብቻ ተጠቅማችሁ ምንም መስራታችሁ ግድ ከ software development kit ጋር compatible ወይም የሆነ install ማድረግ አለባችሁ ማለት ነው። ስለዚህ ምንን ልጫንላችሁ የሚሉትን እዚህ ጋር መርጣችሁ መስራት ትችላላችሁ። ግድ IDE already ይሄኛው ኢንስቶል ይሆናል። ግድ ዳውንሎድ ማድረግ አለባችሁ ይላችኋል። ስለዚህ ሌሎችን ፊቸሮች ከዚህ በኋላ መፈልጓቸው ነገሮች ካሉ እንዴት እንደምንጭን እናያለን ማለት ነው። እሺ አሁን ለጊዜው እነዚህን እንጫናቸው። በስታንዳርድ ቨርዥኑ ብንጭን የተሻለ ይመስለኛል። ስለዚህ ስታንዳርድ ላይ ኔክስት እናረጋለን። በብላኩ እንሄዳለን። ከዛ እዚሁ ላይ እንዳለ ይሄኛውን ኦሬዲ ኢንስቶል ያደርግልናል ማለት ነው። ስለዚህ ፊኒሽድ እንለዋለን። ስለዚህ 500 ሜጋባይቱን ዳውንሎድ ካደረገ በኋላ ቀጥታ አንድሮይድ ስቱዲዮ ይከፈታል ማለት ነው። ስለዚህ እሱን እናየው። ስለዚህ አሁን ፊኒሽድ ትሉታላችሁ። ስለዚህ ይሄኛውን ፓኬጆች ዳውንሎድ ማድረግ ይጀምራል ማለት ነው። ስለዚህ ይሄ እንደ ኢንተርኔት ስፒዳችሁ ሊቆይ ይችላል። ስለዚህ ኦሬዲ አሁን ላይ ብቻዬን ነው ኦሬዲ ኔትወርክ ላይ የተጠቀምኩት ብዙ የሚቆይ አይመስለኝም። ግን እናንተ ጋር ትንሽ ሊቆይ ምናልባትም ሊፈጥን ይችላል። ስለዚህ ዳውንሎድ እነዚህን እስከሚያደርግ ሌላ ነገር መስራት ትችላላችሁ ማለት ነው። ኦሬዲ እኔ ጋር ለህደራ ለቅም ብቻ እየፈጠነ ነው። ብቻ ይጨርስላችሁና እንዴት እንደሚሰራ እናያለን ማለት ነው። እንደምታዩት ሁሉንም ኢንስቶል አድርጎ ጨርሷል። እያንዳንዱ ነው ቅድም ያየናቸውን ቱሎች ወይም SDKዎች SDK ውስጥ የሚገኙትን ቱሎች በሙሉ ኢንስቶል አድርጎ ጨርሷል። ስለዚህ ኢንተርኔታችን በደንብ የሚሰራ ከሆነ በአጭር ጊዜ ይጨርሳል። በእንደ ኢንተርኔት ኮኔክሽናችሁ ትንሽ ሊቆይ ይችላል ማለት ነው። መጨረሻ ላይ ፊኒሽድ ልዋለሁ ማለት ነው። ስለዚህ አሁን ቀጥታ ወደ አንድሮይድ ስቱዲዮ ይመረኛል ማለት ነው። ስለዚህ አሁን ቀጥታ 3.63 የሚባለው የአንድሮይድ ስቱዲዮ ቨርዥን ኢንስቶል ሆኗል ማለት ነው። ስለዚህ በዚህ ጊዜ ቀጥታ አዲስ ፕሮጀክት ክሬት ማድረግ ይችላል። ኦር ኤግዚስቲንግ አንድሮይድ ስቱዲዮ ካለኝ ወይም አንድሮይድ ስቱዲዮ ፕሮጀክት ካለኝ በቀጥታ መክፈት ይችላል። ኦር ሌሎች ተጨማሪ የሆኑ ነገሮችን እዚህ ጋር መጠቀም ይችላል። ስለዚህ በዚህ መልኩ ኮንፊገር አድርገን መጨረስ እንችላለን ማለት ነው። ስለዚህ በቀጣይ ደግሞ እንዴት አድርገን ፕሮጀክቶችን ክሬት ማድረግ እንደምንችል እናያለን።